የዛሬው ሰልፍ የተጠራበት ዋነኛ ዓላማ አንድና አንድ ነው። በዚህ በአሜሪካን ሀገር ፕሬዝዳንት የሆነው ዶናልድ ትራምፕ እጅግ ኃላፊነት በጎደለው መልኩ የአንድ በዓለም ላይ አለች የምትባል ሀያል ሀገር ይመራል ተብሎ ከሚጠበቅ መሪ ሊነገር የማይገባው በጣም አሳፋሪ የሆነ በጣም ኢፍትሃዊ የሆነ በአገራችን በኢትዮጵያ ላይ ሉዓላዊነቷን ታሪኳን ጠብቃ በኖረች ሀገር ላይ እየገነባች ያለችው ያ ሁላችንም እንደምናውቀው የኢትዮጵያ ሕዝብ መቀነቱን ፈቶ ከሚበላው ላይ ቀንሶ ግድብ እየሰራ ነው። ህዳሴ ግድብ እና የህዳሴ ግድብን ገንብቶ ኤሌክትሪክ አመንጭቶ ከድህነት ለመውጣት እየታገለ ያለ ሕዝብ ነው። እና ይህንን ሕዝብ የሚሰራውን ስራ ዲስከረጅ ለማድረግ ለግብጽ በወገነ መልኩ ግብጽ ይህንን ግድብ እንደምታፈርሰው ኢንሳይት ስለሰጠ ይህንን ኢፍትሃዊና ኃላፊነት የጎደለው ንግግሩን በመቃወም በሀገራችን ላይ የሚነገሩ ማንኛውም አሳፋሪ በሉዓላዊነታችን ላይ በህልውናችን ላይ የሚነሳውን ነገር ለመቃወም ነው ይህንን ሰልፍ ያዘጋጀ ነው። እንግዲህ እንደሚታወቀው በዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ በንግግራቸው ላይ የኢትዮጵያን ሉዓላዊነት የህዝቡን ደህንነት በጠቅላላ ክብራችንን በሚነካ መንገድ የተናገሩት ንግግርና ጦርነትን የሚያነሳሳ ንግግር ያስቆጣን መሆኑንና በሀገራችን ሉዓላዊነት በማንነታችን የማንደራደር መሆኑን የምንገልጽበት እንደ ኢትዮጵያ ስሜት ነው። ኢትዮጵያ በደመኗ ተደፍራ የማታውቅ ነፃነቷ የተከበረ ባድዋ ጦርነት ይህንን የመሰከረችና ለዘመናት በዚህ ለጠቅላላ ለዓለም ለአፍሪካ ለጥቁሩና ይሄንን ማንነቷን መስክራ የኖረች ሀገር እንደመሆኗ ይሄንን የፕሬዝዳንቱ ንግግር ጠቅላላ በኢትዮጵያ ህዝብ ላይ የተቃጣ በመሆኑ ይሄንን ንግግር አግባብነት የለው መሆኑን ለመግለጽ ነው። እንግዲህ ይሄን ንግግር ለምንድን ነው የምንቃወመው? አምስት መሰረታዊ ነገሮች ማንሳት ይቻላል። አንደኛ ይሄ የዩናይትድ ስቴትስ የተመሰረተበትን መሰረታዊ የአመሰራር ስርዓት ያፈረሰ ነው። ነፃነትን ያማከለ ለህዝቦች ነፃነትና እኩልነት የሚታገል ሀገር በሌሎች ህዝብ ላይ ነፃነት ላይ የሚደራደር ንግግር መነጋገር ትክክል አይደለም። ይሄንን እንቃወማለን። በጠቅላላ የአሜሪካ መልእክት ነው ብለን አናስብም። የግለሰቡ ግን ንግግር በትክክል እንዳልሆነ የምናምኑት ነው። ሁለተኛ ደረጃ ከዚህ በፊት የነበረውን የዚች ሀገር ከምትታወቅበት ነገር በሌሎች በሀገሮች መካከል ያለውን ሰላም ማጠናከር ነው። አሜሪካ በዚህ የምትታወቅበት ነገር ነው። ከዚህ በፊት ባደረጓቸው ንግግሮች በተለይ በዊልሰን ፕሬዚደንሲ ጊዜ አሜሪካ ከሌሎች ሀገሮች በህብረት የሚኖሩበት ንግግር የተናገሩና ያንን ፕሪንሲፕል ወደ ዓለም ያሻገሩበት ዘመን ነው። ለዚያም ነው ወደ አንደኛ የዓለም ኃይል ሆነው እስከመጡ ድረስ ከአሁኑ ሰዓት ድረስ በዚህ ነው ይህ ሀገር የሚታወቀው። ይህንን ግን የሚያፈርስ ንግግር ነው። ሌላ አንድን ሀገር በሌላ ሀገር ላይ ጦርነት የሚያስነሳ ነው። ሌላው በመቶ 15 ዓመት የቆየውን የኢትዮጵያና የአሜሪካን የዲፕሎማቲክ ሪሌሽንሽፕ በጣም በክፉ የነካና የሁለቱን ሀገሮች ግንኙነት የጎዳም ነው። ምክንያቱም የኢትዮጵያን ህዝብ የሚጎዳ ንግግር ነው የተናገሩት እና ይሄ በዚህ ደረጃውም ተቀባይነት የለውም። በእውነቱ እዚህ ያለን ኢትዮጵያኖች አሜሪካን ኢትዮጵያኖች ማለት ይቻላል ሁሉም ቢሆን ስለ አሜሪካ ያለን አመለካከት ዲሞክራሲ በየዓለም ላይ በዲሞክራሲ ነው የሚታወቁት አሜሪካኖች ሰላምን ለማስነፍ ነው። ፕሬዚዳንት ትራምፕ ግን ይሄንን አይወክሉም። የአሜሪካን ህዝብ ነው የማይወክሉም። የተናገሩት ትክክል ያልሆነ ንግግርና አሜሪካንን በአምባገነንነት ሊፈርጅ የሚያሰኝ ንግግር ስለሆነ ማንም ኢትዮጵያዊ የሆነ በዚህ ጉዳይ ተቆጥቷል። ሁሉም ይሄንን መልስ መመለስ አለበት።